አሜን። ስለዚህ ይወላችሁ ዳግም ልደት ማለት እኮ ጴንጤነት ማለት አይደለም። ዳግም ልደት ማለት ከእግዚአብሔር በመወለድ የእግዚአብሔር ልጅ መሆን ነው። አሜን። ስለዚህ አሁን ኢየሱስንም እንደዚህ አለ። አንደኛ ዮሐንስ መልእክት ላይ ሄዱልኝ አንድ ጊዜ ምዕራፍ 3 ቁጥር 1 አንድ ላይ እናንብበው። እንዲሁ አሁን ምንድነው የእግዚአብሔር ልጆች ተብለን እንድንጠራ እግዚአብሔር ማ አብ የሱ ልጆች ተብለን እንድንጠራ የማ እስቲ የማ ልጆች እንዴ ያቶ ከሌን ልጅ ነኝ ብለን እኮ ሰፈር ውስጥ እኮ በጣም ይኮራንበት ብዙ ዘመን አለ አይደል እንዴ የማ ልጆች አሁን እንግዲህ ወላችሁ እግዚአብሔር መስራት የሚፈልገው ትውልድ በእግዚአብሔር ልጅነቱ የሚኩራራ እንጂ በብሔሩ የማይኩራራ ከአባት ከናቱ በወረሰው ከከንቱ ኑሯቸው በወረሰው በሚጠፋና በወርቅ የማይኩራራ ደሜ ብሎ የማይኩራራ እኔ ዘሬ የማይል ተኮራም የሚኮራው እግዚአብሔር ልጅ ሲጠራራ የእግዚአብሔር ልጅ አሜን። ደሞ እንጀምራለን ሰላም ስንባባል የእግዚአብሔር ልጅ እንደምን እስቲ አጠገባችሁ ያለውን ሰው የእግዚአብሔር ልጅ ዳግም ተወልደ ከሆነ ማለት ነው። ዳግም የተወለደ ሰው ሁሉ ሲጠራራ ምን ብሎ ነው መጠራራት ያለው? የእግዚአብሔር ልጆች። ክብር ለኢየሱስ ይሁን። እንዴ በጣም በጣም ልናፍርበት የማይገባን ልጆቼ ብሎ ሲጠራቸው አያፍርም ከተባለ አባቴ ብዬ ልጠራ ልጅም ነኝ ብዬ ልጠራ አላፍርም። ስለዚህ አጠገባችሁ ያለውን ሰው በደንብ ጨብጣችሁ የእግዚአብሔር ልጅ። አሁን እኮ ይላችሁ ይሄንን መልመድ ነው ያለብን የእግዚአብሔር ልጆች ነን። እንደውም እንደዚህ ያለ እግዚአብሔር አብ ልጆች ተብለን እንድንጠራ እንዴት ያለውን ምን ፍቅር ምክንያቱም የእግዚአብሔር አብ ምን ፍቅር አያችሁ ለካ ፍቅሩ የተገለጠው ልጅ አድርጎ ሲገልጠን። ስለዚህ ልጆቼ ብሎናል ምን ስለሆነ ፍቅር ስለሆነ አሜን። ስለዚህ እንዴት ያለውን ፍቅር እንደገለጠ አስቡ። ማለት በሌላ አነጋገር በዘመድ አይገኝም በጉድፈቻም አይደለም ዲኤንኤው የሌለበት ልጅ አይደለም ያደረገኝ ዘር አካፍሎ ነው ያደረገኝ። ደፍሬ ነው የምናገረው በመንፈሴ ከእግዚአብሔር ስወለድ እግዚአብሔር ከማይጠፋ ዘር ከእግዚአብሔር ቃል ምን አላችሁ ነው የሚለው ወለዳችሁ። በሌላ አነጋገር እግዚአብሔር ከጎረቤት አዶፕት አደረጋችሁ አይደለም የሚለው እግዚአብሔር ወለዳችሁ። ተወልጃለሁ። ክብር ለኢየሱስ ይሁን። የወለደኝ ሳይጨንቀው እንዴት የተወለድኩት እኔ ይጨንቀኛል? የወለደኝ ሳያፍርብኝ እንዴት የተወለድኩት አፍርበታለሁ? ከተወለድኩኝ ተወልጃለሁ ብዬ እናገራለሁ። አሜን። እንዴ ተደብቆ የወለደውን ልጅ እንኳን አባት እኮ እንደው ዲኤንኤ ተጣርቶ የመጣ ይመጣል እንጂ ልጄ ነው ብያውጃለሁ ይላል። ተደብቆ የተወለደ እንኳን እንዴ ተደብቆ አስቦ የተወለደማ ለዚህ እኮ ነው በዘላለም ቃል አስቦ ወለደኝ። በፐርፐዝ ነው የወለደኝ። እኔ የወላችሁ በጉድፈቻ አይደለም የገባሁት። እኔ አምናር አዶፕትድ ሳን አይ አም ቦርን ኦፍ ጋድ ከእግዚአብሔር ምን አሉ ነው የሚለው ተወለዱ። ሃሌሉያ አሜን። ከማ ተወለዱ? በምናችን በውስጣችን። እርሱ የመናፍስት አባት ነው። እርሱ መንፈስ የሆነ መንፈሳዊ ልደት ሰጠን። ደግሞ የተወለድነው ከማ እንደሆነ በኋላ ነግራቸዋለሁ። ስለዚህ ዮሐንስ እንዲህ አለ ይሄ እኮ በቀላሉ አይገኝም አለ ይሄ እኮ በቀላሉ አይገኝም።